سلام سلام ودي تكبر أشو يا يوتيوب قناة لكم بيتسابوج عندمن السنة بكاشو عندمن السؤال أشو زاري من التعلم هذا وننتهى فتازنا لمارك يعني ميشن كلوتشن يزن كاتش بلانال كذا بفيد قل لجيران الأدي شونا أشو سبسكرايبنا لايك ومارك بيتسابينو يالن ودي كلوتشن الفالن أبيت ترافيك من أتفاو من جاف كادينستين ما جمريا تفاتين بنكرين يشلم من أتفتشينو ما كنا بمتشكرك كرب ساعات كابتون دميتا سراتكم هون بلما جاف قادنا امتا ارى ترافيك من هنا نونتي توتا كوني لبس كتلة توتا كابتو يدرقال ندي اشي تماريوك يونفرستي كبو تماريوك من امي ماري مسلات شوال تيشار نيل الناغر اشي قتل يونفرستي كبو تماريوك ما عندن يامي ماروت بس ما بتبتنا وكل الدنيا رمو ياو هاجر ما بتبتنا شي تماري تشي زاري تمرتاچن كما جمراچن بفيت تلانتي تمارنو نكلسالن چرتي يا كيالي شي طيق تيچر مارغر الله اندي يلوم لمن طيقي اي اباي ماتا ماري ايجريشن كفچي سيل سامچي نو ودي مسألة كرب؟ إيشي أقربي؟ كاري على جمر البيت؟ أرتايو؟ أنت قال ليش بقال؟ دمو بولة تجمع لك هاتلندي؟ دمكو قادني قادو قيلاس من يجارك شنو سلا تراسين يفلك كنوا عليك شنينا غرق غباتي. أنت نمو مين هندي؟ تراسين يفلك كنوا قالك شما يوماني روا تثرا كندبوا تفتو بعد يفلق الجنة هم على ثم أبيت من جنو أنت بتعام يا متو دوم جيب أسا بتعام ودلو جن لمن تيجي شيء أنت نا لا قواش مالك أني نجكو أنا نبتاع قواي نورو كل أسا ربنا ما بلا ينهد رن رست شاتال أسا نونجي متاوي ودي ايه غانجا يا توزال ميبالو اونت نو اندي او بتككل انجي يالتطبقنا مطفو نغر اندتارغي يارغشال ارتو موكراو تاقالا اندي او انا كاديا انت يا موكركاو قن من ادرك انچ لغا بچا طيقكوشا ودي قوي گله من طوات طوات ابرنا نروتم وفرام نشي يالكينو ارايد اللي مودي بقى تايو لمن سنف نشي يالكينو ام لاكي هو يردين ما جمع راستي تراغاقي مالت ابدي نشي يالكينو اراني اند السوالالكوم انا تاري اوشو تام نشي يالكينو او ناشي شين دوم قدل قبي سفلقي شون دمي منك النبار يا مامك دكتور فس بتامي بزابينيال يفسين دمس السماو شتامي اللوم جن سهيدم زنبي فسالو اون زي كفل كقباه فستهل او دكتور سوستي فسيتشالو جن دمسونم مالسماو شتامي اللوم شي اون هولت تاينت مدانيت ازولهالو عندنياو لجوروكنو هولتنياو دمو لافنجاكنو افنجاك يماشت تاكمو بتاوم دكمول جوروكم من دزاو اوووي منو من لرده هيني وندم انت نهي هوتيلو ماناجر او منو ارى مشتك فوقو بمسكو زل راسول تاتفانو تاديا سوكو يقلاتشو نگرنو انيا بسو يقل هوت تالقان قبام من انت اهيا مسكوتو الكفته بلوات كونو ناكفته لا تنجي سلام نو دكتور علنا سلام نو اغزابير يمسكن امه نو اي دنيا لمسكر متكي نو تاديا كلام ما ليلى لمن متالو زي ما قول دنيا
ደሞ ቀድም ምን ሆነ ነው ከዛ ከታይ ሰፈር ካለው ካለባቸው ጋር ስጣለይ ነበርው አቶ እሱ የሆነ ፋራ ነገር ነው እሱ ደግሞ ምን አረጋ አለፈው ፍየሌን የሰረቀኝ እሱ አይደል እንዴ እና ለምን ይመታሃል እኔ ወደ ገበያ እየወጣሁ ያለ በጊዞ ወደ ቤቱ ሲገባ አይቼና በበግቤት በገባ በበግቤት በገባ እያልኩ ስጮና መጥቶ ከኔ ጋር ጥሌ ጀመረው ቲቸር ጫካ ውስጥ ነብር ቢያጋጥመኝ ጾታውን እንዴት ላውቅ እችላለሁ በጣም ጥሩ ጥያቄ ነው ጠየከኝ ሁላችሁም በጥሞና አዳምጡ የነብሩን ጾታ ማወቅ ምን ይችላል ነብሩን በማባረር ነው እንዴት ቲቸር በማባረር ማለት ነብሩን ስታባረረው ከሸሸ ወንድ ነው ከሸሸች ደግሞ ሴት ናት ማለት ነው እንዴ ጓደኛ ስለ አዲሷ ፍቅረኛ ሳትነግሬ የታንም ምትሉ ጓደኛ ለፈው ታክሲ ውስጥ አወቀዋት ያልከኝና እሷ ጋማ ተጣላን እኮ እንዴ እሷማ በጣም ቆንጆ ናት እኮ በምን ተጣላችሁ ባክ ጓደኛዬ ባለፈው ወይን እየጠጣን ሻይ ቅመም አነሰው ስትል እኮ አልቻልኩም በቃ ተናጋጅ ሻይ አለ እንዴ አዎ አለ አለቃዬ እሺ ሻዩ ስንት ነው ሻዩ 10 ብር ነው አለቃዬ ኳሩስ ስኳሩ እንኳን በነፃ ነው እሺ በቃ 5 ኪሎ ስኳር በፌስታል አርጋ አምጣልኝ ምን ነው ምን ሆነሃል ዛሬ ደብሮሃል መሰለኝ አው ባክ ምን ነው ምን ገጥሞህ ነው ምን ባክ ትላንትና እኮ ሰክሬ ስገባ ማዘርስቲ ልብ ግዛ ምናምን በላ ጨቀጨቀችኝ ከዛ እኔም በቃ ደስ እንዲላት ብዬ ዛሬ ጧት ወጥቼ ልብ ምሽት መፈለግ ጀመርኩ ከዛ በፈልግ አጣው ከዛ እኔ በባዶ እጄ ከመገባ ብዬ ሳምባ ገዝቼ ወደ ቤት ስገባ ከዛ ማዘር አይታት ተናደደች አሁን ራሱ እየቀወጠችው ነበር ብራዘር እያባበላት ነው እየተቻቸው ወጣ ማትረባ ደደብ የታባ ሆነ ነው ፒያሳነኝ ነኝ ማር አንተ እዛ ደግሞ ምን እየሰራ ነው ማትረባ አንዲት ዝካለሽ ምን ወርቅ ቤት አልጎበኘ ነው አስታውስኩት ውዴ እንደውም የሆነ ጊዜ ወርቅ አብላይተሽ ወደድኩት ብለሽ ገንዘብሽን ወኔ ይገዛልሻለሁ አላልኩሽም አዎ የኔ ፍቅር ወርቅ ቤቱን አወቅሽው አዎ ወለላይ ከሷ አጠገብ ያለው ግሮሰር ነኝ እዚህ በኋላ እዚህ ቤት ድረስ ሁሉ እንዲሆን ሰላም ኖት ማዘር እንዴት ኖት እንኳን ደህና መጡ ምን ላሳዩት እዛ ማዶ ያለችዋን ምጣድ ፈልጌ ነበረ አዎ እዛ ጋር ያለችው ምጣድ አይቻታለሁ እና እሷ ምጣድ ገና ስላልተስተካከለች ሌላ ይወሰዷ እንደሱ አይነት ኤሌክትሪክ ምጣድ አለች እሺ ልጅ እስቲ በላሳየኛ ያጫት ማዘር እዛ ጋር የተቀመጠችዋ ናት እሺ ደህና ትመስላለች እና ዋጋዋ ስንት ነው ልጅ አይ ማዘር ዋጋው እንኳን ርካሽ ነው 2500 ብር ናት ወይ ልጅ ምን ነው ባንዲ ልደፋኝ ነው እንደዚሁ እዚሁ ደም ግፊቴንና ስኳሬን አስነሳው እኮ አረ ማዘር አሪፍ ዋጋ እኮ ነው በርካሽ ነው ያቀረብኩልዎት ምን አልክ ልጅ 2500 ብር ርካሽ ነው ቆይ አንዱን ከጋገርኩባት በኋላ ሌላኛውን ኮፒ አርጋ ነው እንደምታወጣልኝ ሺ ሰላም ነው እልን ደህና ነኝ እና ምን ልታዘዝ ቆንጆ ለክረምት የሚሆን ጫማ ፈልጌ ነበር ኦ ለክረምት የሚሆኑ አዳዲስ ጫማዎችን አስገብተናል እና የትኛው ነው ፈልገው እስቲ በቃ እሱ ጋር ያለው ካንተው አለ ያለው ሆነልኛ ኦ እሺ አሪፍ ጫማ ነው በቅርቡ ነው የገባው እና ዋጋው ስንት ነው ዋጋው ርካሽ ነው 7600 ብር ብቻ ነው 7600 ብር ቆይ ጭቃሴ ራሱ ነው እንደዘሎ የሚያሰልፈኝ
ጌታዬ ምን ልታዘዝ? ተለጥፎኒ ማስተካከያችን የመጣውት ነው እንዴ? እሺ አረፍበል። እሺ ታክሲዎቹ ለረዳል ለመሆን የመጣው ወይስ ሹፌር ለመሆን የመጣው? አይ እኔ መንዳት አልችልም ረዳት ለመሆን የመጣውት። እሺ በዚህ ስራ ላይ ምን አይነት የተለየ ልምድ አለ? ያው እኔ የተለየ ልምድ አለኝ ብር ከከፈልም በኋላ አንድ ብር ሶስት ብር ማልስ ሲናራቸው መልስ አልመልስም። ኦ በጣም ይገርማል ትልቅ ልምድ ነው ያለ። የኛ ድርጅትም እንደዚህ አይነት ሰው ሲፈልግ ነበር። ወይ እንዴት እንደዚህ ሽውዳሉ? ዴ አንተ ደግሞ ምንድነው ዛሬ ብቻ የምታጉረመርመው? ፕሮብነው ትቶኝ እኔ ነኝ ዛሬውን ኩትንም አቀው። ምን ነው አንተ ደግሞ አንተ በቃ ሁሌ ሆቴል ከመብላት የተነሳ ማለት ነው። ዛሬ ሆቴል ያለው መስሎኝ የቤት ውስጥ መገበልች ሂሳብ ስንት መጣ ብያቸው 100 ብር ሲሉኝ ሰጥቻቸው አልወጣም መሰለ። ጓደኛዬ ቤት ነው እንዴ? ልመጣ ነበረ። እኔ እንኳን ወጣ ብያለሁ ወደ ከተማ ልሄድ ነው። ልትወጣ ነው እንዴ? እና እኔማ ምሳ እንድንበላ ነበረ። ካዲያ እና ብዙ ትቆያለህ እንዴ? እንጃ እኔም አላውቅም። አሁን ፎቶ ላሳጥ ብዬ ሄድኩ ነው። ነው ቆሸሸብህ እንዴ? ለምን ቤት ውስጥ በጨርቅ ጠረግ ጠረግ አታደርገውም? የኔ ውድ እንዴት ነህ? ሰላም ነው? እንዴት ነሽ የኔ ውድ? ሰላም ነው? የኔ ውድ አንድ ነገር ላስቸግር ነበረ። የት ሆነ ነው? አሁን መኪና እየነዳው ነው። የኔ ውድ ፎቶ ላክልኝ። እኔ ፎቶ ደግሞ ምን ይሰራልሻል? ደግሞ ታውቅ የለ ፊቴ በጣም አስቀያሚ ነው። እኔም እኮ ለዛ ነው የፈለግኩት። ፊቴ በጣም አስቀያሚ ስለሆነ ታናሽ ወንድሜ ላስፈራራበት ነው። ትቆይ ትሰራለህ ትሰራለህ፣ ግን ቆይ ብሩኔን ነው የምታደርገው? ለማን ነው የምትሰጠው? ይሁዲ ታውቅ የለ እንዴ? የኛ ስራ እኮ ከእጅ ወደ አፍ ነው። ደግሞ የማብራት ኃይል ሰራተኛ ነኝ። ይሄን ያህል ብዙ ብር አይከፈለኝ። እዛም ብትሆን እኮ ሰራተኛ ያው ትንሽ ብር ለኛ ሊተርፍ ይገባ ነበር። አንተ እኮ ምንም ብር ይዛ አመጣም። በቃ አቧጭጭኝ። እኔ ካዳ ካልልኝ ኬት አመጣለሁ? ሽን መጣሽኝ? እሺ የማረገውን አሳይሻለሁ። አንተ ምን ልታመጣ? ተራ የመብራት ኃይል ሰራተኛ አይደለህ እንዴ? ቆይ ማታ በምንሽ ቃና እንደምታይ እናያለን። እስቲ ሰላም ነው ልጄ፣ እንዴት ዋልክ? ደህና ነኝ ማዘር፣ እንዴት ዋሉ? እኔ ደህና ነኝ ልጄ። እኔ የምልህ ምን ነው ማዘር፣ የፈለጉት ነገር አለ እንዴ? አዎ ልጄ፣ እዚህ አካባቢ የሚከራይ ቤት ታውቃለህ እንዴ? አይ ማዘር፣ እኔ አላውቅም፣ ለአካባቢውም አዲስ ነኝ። ወይ ልጄ፣ ይቅርታ አድርግልኝ። በቃ እኔ እኮ የጫማ ተረከዝ ተጣሞ ሳይ ደላላ መስለኸኝ ነው። የኔ ውድ እንዴት ነህ? ሰላም ነው? እንዴት ነሽ የኔ ውድ? ሰላም ነው? የኔ ውድ አንድ ነገር ላስቸግር ነበረ። የት ሆነ ነው? አሁን መኪና እየነዳው ነው። የኔ ውድ ፎቶ ላክልኝ። እኔ ፎቶ ደግሞ ምን ይሰራልሻል? ደግሞ ታውቅ የለ ፊቴ በጣም አስቀያሚ ነው እኮ። እኔም እኮ ለዛ ነው የፈለግኩት። ፊቴ በጣም አስቀያሚ ስለሆነ ታናሽ ወንድሜ ላስፈራራበት ነው።